እስክንድር ነጋ እዚህ አጠገብ ይገኛል ጀዋር መሐመድም አጠገብ ይገኛል ሁለታችሁም እንኳን መጣችሁ አክብራችሁ ስለጠራችሁ ወይ አክብራችሁ ምንም አይደል ጀዋርስ ምንም አትለኝም በመታሰሬ የሚሰማኝም አብሽር አሁንም አተፈታል እስክንድር ያው ጀዋር ማለት እሱ ነው እንግዲህ መፈተሽ አለብን ከዚህ በፊት እኮ ተፈትሿል ከዚህ በፊት አልተፈተሹ ማለት አይደለም አረዝንበል ያአሁን አበቃለት ምን ልታረጉት በማጥፋት አይደለም በቃ እናስታርቃችሁ እኛ አሁን ነው ለሽምግልና አይደለም ሽምግልና ቢሆንስ አሸፈሪም ብሏል ሽምግልናው ባይሳካም አብሮን ይሰራል ለመስራት ዝግጁ ነኝ እኔ መች ጠፋኝ ቆይ እስር ቤትም አላወራችሁ ምንም አይነት ንግግር አልነበረም የመንግስት ሰው ካልተናገረ ስለዚህ የመንግስት ፍቃድ እንዳለው ታቃለ እሱ ለማለት የፈለገው ጠባችን መሆን ያለበት ከመንግስት ጋር ነው ልክ ነው በአብዛኛው ጥሩ ነገር ነው ያለው እሱ እናቴ መረጃ አያልፈው ማ ምን እንደሚያደርግ እዚህ ሀገር ውስጥ በእኔ ኮምፒውተር ውስጥ ነበር ያለው በለው ስለዚህ ዝም በል እርምጃ ይወስዳሉ እርምጃ ወሰዱም አልወሰዱም እና አትበርዱም እንቀጥላለን እኛም እናያለን ታዲያ ኔ ማንን ልቆጣጠር እኔው ላይ ማነጣጠር መቼ ነው የሚጀምረው ዝቃ ሲሆን ይህን ሳምንት ነው የሚጀምረው ማለት አላማ አለው የምንገልለት አላማ የለንም ግን ምንሞትለት ትክክለኛ ቀኑን መቼን ጠብቅ ሐሙስ ለት በይፋ ይህናንተስ ከፋ መስዋዕት መሆን ክብር ነው እንደሚሞት አምኗል እንዴ አንተ ሰው መግደል እኮ ወንጀል ነው ያሳስራል አለ እስር አይደለም ይሄ በነገራችን ላይ ወንጀል አይደለም ነፍሳት መሰለው እንዴ ቆይ ንግግሩ ግን አልገረምህም አልገረመኝም አልገረመኝም ታዲያ ለምን ደነገጥክ በጣም በጣም ነው ያስፈራል አሁን ይሄ ምን ያስፈራል ወደ ሰባ ደረጃ ኮ ሁለተኛ ወጣ ነው እንጀና ያውን እነሱ ለምን ያልወጡ ይመስላል አፈለግነ እኮ አልፈለጉም ቆይ ግን ለምን ያልፈለጋችሁት? የማንም ጦረኛ ካሄድን መደገፍ አልፈለግም እሱስ አይደረግም? ምን ነው ግን ዛሬ ቀዘቀዘ አካሄድ ፍጥነቱን ቀንሰናል ይሆናል ማን ያውቃል ይጠየቃል አንዱ መገለጫው ነው እንዴት ግን ከስር ተፈታችሁ እኛ ባደረግ ነው ትግል ነው ምን እሱ አልታገለም እንዴ ድፍረቱ ራሱ ይገርመኛል ንዴት ይመስለኛል ከተፈታችሁ በኋላ ከጠቅላይ ሚኒስትሩ ጋር አልተገናኛችሁም ከጠቅላይ ሚኒስትሩ ጋር አልተገናኘንም ማለት ጉዳዩ ማን ነው የሚመለከተው ጉዳዩ የሚመለከተው እሱ ነው አዳምጠን እንተን የሚመለከተው አዋጁ አንተን ነው ታስፈጽማል የሚለው ማንም መግለጫ የማንም ግልምጫ ለጀው አይመስለውም ማዳሚ ቢንጫጫ ስለዚህ አጠቃለ ችግር አለ የሌለ አልገባህም እንጂ ሀሳባቸው እኳንተን ለማስቦካት ነበር ጀዋርን ለማስቦካት ካሰቡ ካሰቡ ምን ቲሸርታቸውን አውልቆ ማስቦካት ይችላሉ እንጂ ሌላ ማስቦካት አይችሉም ተነሳበት ችግር አለበት ስለዚህ እኛ ብንጣጣም መፍትሄ አያመጣም በጣም ጀዌ ግን መጀመሪያ ለምን እንደዚህ አላልቅም ተናጋሪ እንጂ አድማጫ ብናዳምጥ ምን ነበር የምትለው ጣለው ጨፍልቀው ደምስሰው መጣል ሰው በተለይ አስተሳሰብ ለውጥ የለው ጎል ማስገባ ሲያቅትህ ይሄ አይደለም እውነታው በል ፍታው ለውጥ የለው የማንም ቱልቱላ ላላላላላ ለስህተት ነው ይሄ ጉዳይ ግን ያሳስበኛል አንዳንዴ ይገርመኛል ይልቅ በመፈታታችሁ ደስ ብሎናል እኛም በጣም ተንፈሰናል ህዝቡስ ህዝቡም ጊዜ ወስዶ መተንፈሳለበት አለበት እናንተ ብቻ ሰላም ስጡን እኛን ተነፍሳለን አንድ ነገር አስረግጬ ልንገራቸው ለሁሉ እንዴ ለምንድን ነው የምታስረግጣቸው እርግጫውስ ወዴት ነው የሚወስዳቸው ወደ ሰላም ነው እንዴ በጣም ደንግጠን ነበር ያለማቋረጥ ይሄ ድንጉጥ ቆይ ለምን ሁለታችሁ አትገናኙም? ለምን ሊያገኘኝ ከፈለገ ግን ሁሌም ዝግጁ ነኝ በምን በህግ በህግ ይሻልሃል በህግ አይደለም በጉልበት በእውነት ጀዋር ዝግጁ ነህ ዝግጁ ነኝ አዙሪት ውስጥ ነው መንገባው አሁን ከዛ የባሰ ችግር ውስጥ ገብተናል ወዳጅ እግዚአብሔር ካለ ከነፍሳችን እንወጣለን ካሉ ደግሞ ወደሳችን ነው የሚወጣ እሱ የተጻፈላችሁ ህግ ነው ከህግ ውጭ ያንወጣም ህግ ጥሻ አላቅም ስለዚህ አትወድቅም በፍጹም በፍጹም ምን ጀዋር እኮ ጋር ዳለው እስከ አፈጃ የታጠቀ ኃይል ሰምታል ነግረውናለ ነግረሃለሁ ምን እንዳሉን ለምን አሁን አንነግረኝም አሁን ሚስጥር ስለሆነ